በአንድ ሀገር ለተሻለ ማህበረሰብ ግንባታና ምርታዊ ለውጥ ለማስመዝገብ የትምህርት ጥራትና ተደራሽነት ከምንም በላይ የማይተካ ሚና እንዳለው ይታመናል በሳይንስና ምርምር በህክምና ይሁን በቴክኖሎጂ የፈጠራ ስራዎች በትምህርት የሚደገፍ እውቀት ለአንድ ሀገር የስኬት ጉዞ መሰረት የሚጥል መሆኑን የዘርፉ ምሁራን ይናገራሉ ላለፉት ሰላ0 ዓመታት የኢትዮጵያ የትምህርት ስርዓት ለፖለቲካ ኢኮኖሚና ማህበራዊ ችግር መንስ እንደሆነ በስፋት ይነሳል ትምህርት ቤቶች በአብዛኛው የፖለቲካ መናሪ ያስኪሆኑ ድረስ ፖለቲካዊ አጀንዳ ማስፈጸሚያ ሆኖ መገኘታቸው ለትምህርት ስርአቱ ስብራት ምክንያት ሆኖ እንደሚጠቀስ ዋልታ ያነጋገራቸው መምህራን ይናገራሉ ሆኖም ግን በኢትዮጵያ የትምህርት ስርአት የነበረው ስብራትን በመጠገን በተሻለ መልኩ የዘርፉን ጥራት ለማስጠበቅ የተጀመሩ የለውጥ ስራዎች ተጠናክረው መቀጠል እንዳለባቸው ነው መምህራን የሚመክሩት ትምህርት ቤቶች ከወረዳዎች ባልተናነሰ የፖለቲካ መፈንጫ ነበሩ ለረጅም ጊዜያት እነዚህ ነገሮች ሲስተሙን በአጠቃላይ ነው የጎዱት ለማስተማር ሳይሆን ሂደቱን ለመከታተል ምንድን ያለው ልብ ምት የሚለውን ለመከታተል ጭምር ጆይን የሚያደርጉ መምህራንም የአስተዳደር ሰራተኞችም አመራሮችም ይስተዋውላሉ ይሄ ምንድነው ነው ከትውልድ ግንባታው ይልቅ ሰስቴናብል የሆነ ፖለቲካል ስቴቢሊቲ ስትሬንግዝ እንዲኖር ነው ተፈልጎ ሲሰራ የነበረ ከአንደኛ ደረጃ ትምህርት ቤቶች የሚጀምረው ሀገራዊ ትምህርት ጥራት ችግር በዘንድሮ የአስራ ሁለተኛ ክፍል ብሔራዊ መልቀቂያ ፈተና ጎልቶ ይውጣ እንጂ በየትምህርት ክፍሉ የሚሰጡ ፈተናዎች በተገቢው ጥንቃቄና ቁጥጥር ተግባራዊ ቢሆኑ ከዚህ የከፋ ውጤት ሊመዘገብ እንደሚችል አያጠያይቅም ለዚህም ማሳያው እንደ ሀገር የስብራታችን ማሳያ የሆነው የዘንድሮ ብሔራዊ አስራ ሁለተኛ ክፍል ፈተና ውጤት እንደሆነ ዋልታ ያነጋገራቸው መምህራን ይገልጻሉ ጥራት ላይ ትኩረት አለመስጠት አክሰስ ላይ ብቻ ተደራሽነት ላይ ብቻ እየሰጠን ነበር እና ከስርዓተ ትምህርት ከአተግባበር ችግር ጀምሮ ክፍተት ነበረ እና ነገሮች ድርሻው ወስደዋል አሁን ባለው ልብ ተማሪዎች ስብራቱ የሀገር ነው ያጠቃላይ ነው የሁላችንም ሁላችንም ችል ያልንበት አብዛኛው አመራሩም መምህሩም ሁሉም አካል ትብቶ የተቀበረበትን እንጂ ታላቂቷን ኢትዮጵያ አፍሪካ ሞዴል የሚያረጋትን አለም ሞዴል የሚያረጋትን ኢትዮጵያን እያሰበ አይደለም እየሰራ ያለው ና ይሄ ትውልዱ መካከል እየፈጠረ ያለው መፈረካከስ መሰባበር ተጨምሮ ከአክቸዋል ሳይንሱ ይልቅ አካባቢያዊ የሆኑ ነገሮች ላይ የማተኮሩ ነገሮች እነዚህ ድምር ውጤቶች ነው እንግዲህ ዘንድ ሮ ያየንበትን ያሳየን የትምህርት ሚኒስቴር ይፋ እንዳደረገው ከሆነ በ2014 የ12ኛ ክፍል ሀገር አቀፍ ፈተና ተፈታኞች መካከል ከ50 በመቶ በላይ ያመጡ ተፈታኞች 33 ብቻ መሆናቸውን ያሳያል የእውነት ችግሩ የቱን ያህል የከፋና ና አስደንጋጭ እንደሆነ በተጨባጭ ማሳየት ያስቻለ ክስተት ነው ይህ ችግር ከጥራት ይልቅ ቁጥር ላይ ትኩረት መደረጉ እንደሆነ መምህራን ይናገራሉ ትምህርት አመራሩ ይጀምራል የትምህርት ቤት ጥራት ራሱ የሚቀርብበት የሚሰጥበት ጥራት የሚሰጡት መምህራን ዘርፉ ብዙ ነው ወላጅ ትውልዱ እየሄደበት ያለበት የግብረ ገብነት ስርአት እነዚህ ሁሉ ድምር ውጤት ነው አሁን ዘንድሮ ላይ ራሱን ችሎ ጥራት ባለው መልኩ ይሰጥ በሚባልበት ወቅት ላይ ይህን የወደቀ ነገር ያየንበት ችግሩ የሁሉም ነው አንድ ይሄ ገሌ ነው ይሄ ገሌ ነው ነገር የለም ከተማሪ ጀምሮ ወላጅም ትምህርት ተቋማትም ከትምህርት ሚኒስቴር ከከተማው ጀምሮ ሁሉም ተጠያቂ ነው ሁሉም የራሱን ድርሻ መውሰድ አለበት ችግሩን ከስሩ ለመንቀል ና ኢትዮጵያ እንደ ሌሎች ሀገራት ሁሉ በትምህርቱ ዘርፍ የሰለጠነ የሰው ሀይል በማፍራት ካደጉ ሀገራት ተርታ እንድትሰለፍ በዘርፉ ያሉ ተዋናዮች ብሎም የመላው ኢትዮጵያዊ ሚና ቀላል የማይባል መሆኑን መመራን ገልጸዋል በዩኒቨርሲቲ ላይ መፈተናቸው ዜሮ ኮራፕሽን እንዲሆን አድርጎታል ተማሪዎች በራሳቸው ውጤት እንዲሰሩ አድርገውታል ኢን አሁን ላለው ተፈታኝ ተማሪ መነሻ አድርጎልናል ማለት ነው አሁን እጃችን ላይ ያሉ ተማሪዎች በጣም ላይብራሪ መጠቀም አቅማቸው ክፍል ውስጥ የመገኘት አቅማቸው በጣም ጨምሮ ነው ያለው ከተማሪዎች ጀምሮ ሁላችን በርብርብ ስና የትምህርት ጥራት ለማንትን ተቋማትን የተሻለ ምቹ ማድረግ በተለይ ተቋማት ምቹ መሆን አለባቸው ለተማሪዎቻችን መምህራኖቻችንን የማብቃት ስራ መስራት አለብን መምህራኑ በኢትዮጵያ የትምህርት ጥራትን ለማስጠበቅ የተጀመሩ ስራዎች ተስፋ ያሳዩ መሆኑን ጠቅሰው በዘንድሮ አመት በፈተና አሰጣጥ ሂደት ላይ የነበረው የተቀናጀ ስራ በምሳሌነት አንስተዋል የትምህርት ጥራት ችግርን ለመፍታት ካጸደ ህጻናት ጀምሮ መስራት ይገባል ያሉት መምህራኑ በተለይ በአስተሳሰብ ለውጥ ላይ ከቤተሰብ ጀምሮ የትምህርት ማህበረሰቡ ለለውጥ በጋራ መስራት አለበት ብለዋል